የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የመጀመሪያውን የሰበካ ጉባኤ አባላት ምርጫ አካሂዷል። በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መሪነት የጸሎት ቤትና የስብከተ ወንጌል አዳራሽ ሆኖ ሲያገለግል የነበረው ስፍራ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስጦታ በማበረከታቸው መስከረም 10 ቀን 2013 ዓመተ ምህረት ቅዳሴ ቤቱ ተከብሮ እንደነበር አይዘነጋም። ታዲያ በዚህ የአንድነት ገዳም ሥርዓተ ቅዳሴ፣ ጸሎተ ምህላ፣ የቄደር ጥምቀትና የመሳሰሉት ተግባራቶች እየተፈጸሙበት ቆይቶ ባሳለፍነው ታህሳስ 16 2014 ዓመተ ምህረት ምሽት ለመጀመሪያ ጊዜ የሰበካ ጉባኤ አባላት ምርጫ እንደማካሄዱ በሰበካ ጉባኤ አባላቱ ምርጫ ወቅት መምህር ደምስ ያየለ የአዲስ አበባ ሀገረ ስብከት ምግባረ ሰናይ ኃላፊ፣ ሊቀ መራሕያን ቀለመ ወርቅ የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ ተገኝተው የነበረ ሲሆን በምርጫ ሥነ ሥርዓቱ የአንድነት ገዳሙ ዋና አስተዳዳሪ መልአከ ብርሃን ቆሞስ አባ ገብረስላሴ፣ የገዳሙ ኃላፊና ምግባረ ሰናይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ የገዳሙ የስብከተ ወንጌል ኃላፊ መጋቤ ሐዲስ መምህር ዳንኤል አለባቸው፣ የገዳሙ አገልጋይ ካህናትና ቀሳውስት፣ የሰንበት ትምህርት ቤት አባላትና በርካታ ምዕመናን ታድመው ነበር። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስጦታ ባበረከቱት ስፍራ የተመሠረተው ይህ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ለመጀመሪያ ጊዜ የሰበካ ጉባኤ አባላት ምርጫ ተካሂዶበታል። አንቲ ወ ተስፋው ላዳም አንቲ ወ አንቲ ወቱ ተስፋው ላዳም አንቲ ወ አመይሰ እምገነት አመ ይሰደድ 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 እምገነት እምገነት አመ ይሰደድ። በተያያዘም ሊቀ መራሕያን ቀለመ ወርቅ የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ኃላፊ የበኩላቸውን ብለዋል። ይቺ የኖህ መርከብ የሁሉም መሰብሰቢያ ናት፣ አይደለችም እንዴ? ናት። እስኪ በእጃችሁ ገለጡት። እንግዲህ ኢየሱስ ክርስቶስ ይቺ ቤተ ክርስቲያን ስትመሰረት 12ቱ ሐዋርያት ቤተሰቦቹ ስንት ነበሩ? ምንና ምን ናቸው? 36ቱ ምን? ደሞስ በጣም ይሄ ነው የተመሰረተው። ይቺ ቤተ ክርስቲያን እንደዚህ ናት። ሐዋርያትም የሰበሰበው ወገን አይደለም። ሐዋርያት ሲሰባሰቡ አንድ አይደሉም፣ አይደለም እንዴ? አዎ። እሳቸው ደግሞ በእውነት የዚህች ብቻ ሳይሆን ለዓለሙ ደግሞ እዚህ አስተዳዳሪያችንም የወንጌል ገበሬ እግዚአብሔር ታድላቸዋል። አዎ። ደግሞ በተረፈ እነ መምህር ዳንኤል እነ መምህር አረጋዊን አዲስ አበባ ያለው መርጌታ ሁሉ በገንዘብ ገብቶ ስቡ በልምቢ ሟሲት በልምቢ ቀድት እምቢ ነው ዝም ወደ ቢሮ ወሩጫ ነው። እነዚህንም አንድ ልል በውላቸው በእውነት ተወድሶ ከንቱ ሳይሆን እርግጠኛውን ነው። እኔ በእውነት የአብነት መምህራኖች ህሊናቸው የተሰባ እዚህም ያሉ ካህናቶች አቦ መነኮሳትም በእውነቱ እግዚአብሔር ታድላችኋል። የዚህ የሰበካ ጉባኤ ምርጫ ሂደት
እንዴትና በምን መልኩ የሚከናወን እንደሆነ የአዲስ አበባ ሀገረ ስብከት ምግባረ ሰናይ ኃላፊ የሆኑት መምህር ደምስ ያየለ በስፍራው ለታደሙ ምእመናን ግንዛቤን ሰጥተዋል። የመጀመሪያው የአባልነት አመራረጥ ይላል። የካህናት ተመራጮች መመዘኛላቸው መመዘኛው አንደኛው ለአስተዳደር ስራ ተገቢና ብቁ የሆኑ መደበኛ አገልጋይ ካህናት ከትቢት፣ ከተንኮል፣ ከአድማ፣ ከስጋር፣ ከፍቅረ ነዋይ የራቀ መሆን አለበት። ትህትናው የተመሰከረለት መሆን መቻል አለበት። መቼም አገልግሎት የቤተክርስቲያን አገልግሎት ብዙ እንዳትወስዱት፣ ውስጥ ገብቶ ብቻ መቀደስ እንዳይመስላችሁ። የቤተክርስቲያን አገልግሎት የሚናቅ አገልግሎት የለም። ሰበካ ጉባኤ እስክላሉንኩኝ ተብሎ ብቻ አይደለም። በአገልግሎት ውስጥ ብዙ ነገር አለ። ይህንን ማይክሮፎን ማዘጋጀት መክፈት አገልግሎት ነው። በቤተክርስቲያን ስራ ሳይሆን አገልግሎት ነው። ስራና አገልግሎት ለዩ። ለቤተክርስቲያን አገልግሎት በጸሎት የሚተጋ ይሄ ነው ችግራቸው። በቃ በጸሎት የሚተጋ ሰው እኮ ነው ያጣ ነው። አቡነ ዘበሰማያት በስነ ስርዓት የሚል ሰው እኮ ነው ያጣ ነው። ሌላ ጸሎት አይደለም እላችሁ። ለቋሚ ለለጓሚ ብላ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ሁሉንም ነገር አካቶ የያዘው አቡነ ዘበሰማያት የሚለው ጸሎት ነው። በማቴዎስ ወንጌል ምዕራፍ 6 ላይ የተጻፈው ማለት ነው። ጌታ ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ ያስተማረው ይሄንን ከልቡ የሚጸልይ ሰው ነው ያጣችሁ። እያጣ ነው ሁላችን። በቃ በሰማያዊ አባታችን በእግዚአብሔር ፊት ስንቆ እንዴት ብለን መጸለይ እንዳለብን ቤተክርስቲያን አስተምራናለች። ገንዘብ ያላጎደለ በሌላ ወንጀል ተከሶ በጉባኤ ያልተወሰነበት ያልተፈረደበት ከ21 ዓመት በላይ የሆነ ሰው ሁሉ ወንድም ሴትም እጩ ሆኖ መቅረብ ይችላል። ቤተክርስቲያናችን ቤተክርስቲያን የሁሉም ስለሆነች ማለት ነው። የስራ ድርሻችን እንዳለ ሆኖ ግን ያው ቤተክርስቲያን አታገልም። ወንድም ሴትም በእግዚአብሔር ፊት እኩል ነው። ከምእመናን ተመራጮች መመዘኛ አለ። ያው ለካህናት የተነገረ ሁሉ ለምእመናንም የተነገረ ነው። የቤተክርስቲያን አገልግሎት የቤተክርስቲያን አገልግሎት አይቀለድበትም፣ ቁም ነገር ስለሆነ ማለት ነው። ይህንን ነገር በአጥቢያው ከ25 ዓመት እስከ 60 ዓመት የሆኑ ምእመናን ሁሉ መምረጥ ይችላሉ። መምረጥም ይችላሉ። ከሰንበት ትምህርት ቤት የሚመረጡ ቁጥራቸው ከምእመናን ወገን ይሁንና በሰንበት ትምህርት ቤት በአባልነት የተመዘገበ መሆን አለበት። እድሜው ከ18 ዓመት እስከ 35 ዓመት መሆን አለበት። ብቁ ችሎታ ያለው በአስተዋይነቱ የተመሰከረለት መሆን መቻል አለበት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸና መሆን መቻል አለበት። መሰረታዊው ነገር ይሄ ነው። ጸንቶ ሌላውን የሚያጸና የሚያበረታ መሆን መቻል አለበት። በቤተ ክርስቲያኒቱ ዶግማ፣ ቀኖና፣ ስርዓት የማይጠረጠር መሆን መቻል አለበት። ወጣቶች የጾታ ልዩነት አይደረግባቸው፣ ሴትም ወንድም መመረጥ ይችላሉ። በቀጣይም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የአንድነት ገዳሙ ኃላፊ ስለሚደራጀው ሰበካ ጉባኤ የበኩላቸውን ተናግረዋል። ወርሃዊ ልዩ ጉባኤያችን የኪዳነ ምሕረት ልጆች እንዴት ዋላችሁ? እንኳን አደረሳችሁ። ለመጀመሪያ ጊዜ ከአንድ ዓመት በኋላ ሰበካ ጉባኤ ለማስመረጥ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አባታችን አቡነ መልከጼዴቅ በጠየቅነው መሰረት ክፍለ ከተማው እንዲያስፈጽም የሚል ደብዳቤ ጽፈዋል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ለቀጨኔ መድኃኔዓለም ቅርብ ስለሆነ ቀጨኔ ደብረ ሰላም መድኃኔዓለም በዙሪያው ያለው የአጥቢያው ሕዝብ አጥቢያው ቀጨኔ መድኃኔዓለም ነው። ይቺ ደግሞ በሕዝባዊ በተሳታፊ የምትተዳደር ገዳም ናት። ስለዚህ ምንም እዚሁ አካባቢ ብትሆኑም አጥቢያችን የሁላችንም እኔንም ጨምሮ መድኃኔዓለም ነው። አይደለም ደግሞ ከተለያየ አጥቢያ የመጣችሁ ሰዎች አላችሁ። ይችን እንግዲህ በህዝባዊ ተሳትፎ በጎ በሚያደርጉ በጎ ሀሳብ ባላቸው በቅን የወንጌል ልጆች በእነዚህ በየሶስት ዓመቱ እየተመረጠ እንዲመራ ገዳሙ ገዳማችን ሰገነት ቅድስት ኪዳነ ምሕረት አጥቢያችን ቀጨኔ መድኃኔዓለም ሆኖ ሁለቱም በቃለ ዓዋዲ ይመራል።
በህግ ይመራል በስረ ስርዓት ይመራል ማለት ነው። በመከተልም ወደ ሰበካ ጉባኤ አባላት ምርጫ ከመገባቱ አስቀድሞ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ለሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የገዳሙን ኃላፊነት በተመለከተ የተሰጣቸውን ደብዳቤ መምህር ደምሴ አየለ የአዲስ አበባ ሀገረ ስብከት ምግባረ ሰናይ ኃላፊ አማካኝነት ለታዳሚ ምዕመናን ተነቧል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ለሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል አዲስ አበባ ይስራ መደብ መፍቀደን ይመለከታል። እርሶ ለብዙ አመታት ቅድስት ቤተክርስቲያንን ሲያገለግሉ ከመቆየቶም በተጨማሪ የቀጫኔ ምራፈ ቅዱሳን ሰገነት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳምን መስርተው አስፈላጊውን ሁሉ እንዲሟላለት በማድረግ በአሁኑ ሰዓት የመንፈሳዊ አገልግሎቱም ሆነ የቃለ አዋዲውን ደም ተፈጻሚነት እንዲያገኝ የበኩሉን ሁሉ እያደረጉ ስለሆነ ለቅድስት ቤተክርስቲያናችን የበለጠ አገልግሎት መበራከት እንዲችል የገዳሙ መጋቢና የበላይ ኃላፊ ሆነው እንዲሰሩ መደረጉ አስፈላጊ ሆኖ ተገኝቷል። ስለዚህ እስካሁን ካበረከቱት አገልግሎት የበለጠ መስራት እንዲችሉ ከታሳስ 5 ቀን 2014 ዓመተ ምህረት ጀምሮ የቀጨኔ ሰገነት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የበላይ ኃላፊ ሆነው የምግባረ ሰናይን ስራ የበላይ ኃላፊ እና የምግባረ ሰናይ ኃላፊ ሆነው እንዲሰሩ የተፈቀደሉ መሆኑን እየገለጽን የገዳሙ ጽፈት ቤትም አስፈላጊውን እንዲያስፈጽም በዚህ ግልባጭ ደብዳቤ ታዘመኑን እናስተውቃለን። ረዴተ እግዚአብሔር አይለየን። ግልባጭ ለሀገረ ስብከቱ ዋና ጻፊ፣ ለሀገረ ስብከቱ የቁጥጥር አገልግሎት ዋና ክፍል፣ ለአራዳ ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት፣ ለቀጨኔ ምራፈ ቅዱሳን ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አዲስ አበባ ሰበካ ጉባኤ ጽሕፈት ቤት፣ አባ መልከ ጼዴቅ የአዲስ አበባ እና የጉራጌ ሀገረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢዋ ድገሙት አንዴ ሶስቴውን አመራች አመሰግናለሁ። በቀጣይ የሰበካ ጉባኤ አስመራጭ ኮሚቴውን በመምራት ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የምርጫ ሂደቱ የማከናወን ተግባር ቀጥሏል። እንግዲህ በተሰጠን የአስመራጭነት ኃላፊነት ሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል፣ ወይዘሮ ዓለም ፀሐይ ዘውዱ፣ አቶ አሸናፊ አፈወርቅ ሶስታችን በአስመራጭነት ነው። ክፍለ ከተማት ቤተ ክህነት ተወካይና የሀገረ ስብከት ተወካይ ደግሞ ታዛቢዎች ናቸው። በጠቅላላው አምስት ነን ማለት ነው። እንግዲህ አሁን ዝጋኛ ያቀረብናቸው ሰዎች 16 ናቸው። ከ16ቱ ስንት ነው የሚፈለገው? 8 ነው የሚፈለገው። ከምእመናን 6፣ ከሰንበት ትምህርት ቤት 2፣ ከካህናት 8፣ ጠቅላላ 16 ሰው አቅርበናል። እንግዲህ በዚህ መሰረት ለ16ቱ ሰው ድምፅ የምትሰጡት እናንተ ናችሁ። ለሰበካ ጉባኤ አባላት ምርጫ ከካህናት ከሰንበት ትምህርት ቤት አባላትና ከምእመናን የቀረቡት እጩዎች ስም ዝርዝር ቀርቦ በምእመናን ፊት ማንነታቸው ተረጋግጦ ምእመናን ለሚደራጀው ሰበካ ጉባኤ አስፈላጊ ናቸው ያሏቸውን የመምረጥ ተግባር ተከናውኗል። አንድ ቁጥር፣ ሁለት ቁጥር፣ 38፣ 3 ቁጥር፣ 24፣ 4 ቁጥር፣ 21፣
አምስት እና ስድስት ስምንት በብቃት ነው የተወጡት። ያስመራጅ ኮሚቴን ስራቸውን አይደል አመስግኗቸው። እስቲ አንዴ ስራውን ቀልጠፍ አድርገው በአግባቡ ነው ያስፈጸሙልን። አንደኛ ሁለተኛ ደረጃም የሚገልጹልን ራሳቸው የአስመራጅ ኮሚቴው ሰብሳቢ ይሆናሉ። መልካም ነበር አይደል? እግዚአብሔርን እናመሰግናለን። እኛም የዚህ ታሪክ ተሳታፊዎች ነን። ቅድም እንደነገርኳችሁ ቤተክርስቲያን የተመሰረተችው በደመ ወልደ እግዚአብሔር ነው። እሱን አርአያ አብነት አድርገው የነበሩ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ ከዚያም በኋላ ያሉ አባቶቻችን የእኛን የሐዋርያትን አንድነት ህብረት የፈለጉ በአንድነት እንኖራለን ያደረጉ ያሉ ሰዎች ኮሚቴውን እንዳስጀመሩ ታይተናል። መጽሐፍ ቅዱሳዊ ነው። ይሄ የምትመለከቱት ቃለ አዋዲው ሁሉ ሀሳቡ ከመጽሐፍ ቅዱስ የተወሰደ ነው። ስሪቷ ጀማሪዋም ባለቤቷም ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ቤተ ክርስቲያናችን ለዚህ ምስጋና ይገባዋል። አምላካችን ይህን ጸጋና ይህን በረከት ስለሰጠን። እሺ፣ አንደኛና ሁለተኛ ራሱ እግዚአብሔር መንፈስ ቅዱስ ነው የመረጣቸው አይደለ? ሰዎቹን ማን የመረጣቸው? እግዚአብሔር ነው የሚመርጠው። በመጽሐፍ ቅዱስ ብዙ ታሪክ አለ ስለ ምርጫ፣ መራጭ እግዚአብሔር እንደሆነ። የመረጣቸውን ሰዎች ራሱ እግዚአብሔር ይጠቀምባቸው ያገለግልባቸዋል ብለን ተስፋ እናደርጋለን። የሰበካ ጉባኤ ስራ ሰማይት ዘእንበለ ደም፣ ያለ ደም የሚከፈል ዋጋ ነው ስራው። ብዙ ፈተናዎች አሉባት ይቺ ቤተክርስቲያን። አገልግሎቱ ትንሽ ፈተና ያለበት ነው ብያቸዋለሁ። ያንን ደግሞ ማን ያስተካክልልናል? ያለ ጸጋ ያለ ፈተና የሚገኝ ዋጋ የለም። ልትሰሩላት ይገባል ቤተክርስቲያኒቱን። አዎ፣ ከፍ ወዳለ ደረጃ ልናደርሳት ይገባል። የእኛ ቤተክርስቲያን ናት ለዓለሙ ሁሉ ጸጋም በረከትም ፈተናም የምታመጣው። ይህን እንድታውቁ ያስፈልጋል። በይበልጥ በእኛ በአገልግሎት ውስጥ ባለን አገልጋዮቹ ማለት ነው። በእናንተ በምእመናን አይደለም፣ በእኛ በአገልጋዮቹ የሚመጣ ፈተና ለሀገርም ለዓለምን እጅግ አስቸጋሪ ነው የሚሆነው። መቼም ቤተ ክርስቲያኒቱ ያለችበትን ነገር ታውቃላችሁ። ማያቅ ማንም የለም፣ ከማንም የተደበቀ አይደለም። እውነት ስላላት ሌላ ነገር እንዳይመስላችሁ፣ እውነት የያዘ ሁሉ ይፈተናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሲያስተምር ወንጌልን ሲናገር ምን እያለ ነበር ሲያስተምር የነበረው? እውነት እውነት እላችኋለሁ ነው የሚለው። እውነት ማለት ያለ ሐሰት ማለት ነው። ያለ ሐሰት ማለት ነው እውነት ማለት። ስለዚህ የእውነት አደባባይ የሆነችው እውነት ያለባት እቺ ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያናችን ብዙ ፈተና ብዙ መከራ አለባትና ያንን ፈተናና ያንን መከራ የምትወጣው ራሱ ባለቤቱ እግዚአብሔር ከእሷ ጋር ሲሆን ነው። ከእኛ ጋር አለ ብለን እናምናለን። ይቺ ሀገር ያለ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ቤተክርስቲያኒቱ ያለ ኢትዮጵያ ምንም ናቸው። ስለዚህ ፈተናውን ሁሉ የምንወጣው ይቺ የተቀደሰች ሀገራችን ዛሬ በመከራ ውስጥ በፈተና ውስጥ ያለችው በእኛ ምክንያት ነው፣ በማንም አይደለምና ልትጸልዩ ልትበረቱ ይገባል። አይገባም? ይገባል። ምእመናን መጸለይ ያስፈልጋል። ቅድም እንደነገርኳችሁ ነው። ጸሎት አቡነ ዘበሰማያት፣ በእውነት አቡነ ዘበሰማያትን ብቻ መጸለይ ያስፈልጋል። በእውነት ከቻላችሁ ከዚያም ለፉ፣ ካልቻላችሁ ግን ስትቆሙም ስትቀመጡም ስትሄዱም ስተኙም ስትነሱም ሁል ጊዜ ስመ እግዚአብሔርን መጥራት ያስፈልገዋል። አንድ ክርስቲያን ከሌላው የሚለየው ማንን በመጥራት ነው? ስመ ስላሴን በመጥራት ነው። የእግዚአብሔርን ስም በመጥራት ነው። አቡነ ዘበሰማያት ለማለት ደግሞ ቦታ አያስፈልግም። ስትቀመጡም ስትነሱም ስትሄዱም ስተኙም ስትበሉም አቡነ ዘበሰማያት። ከዚህ የበለጠ ጸሎት የላትም። ጸሎቱ ሁሉ ከዚህ የወረደ ነው። በቃ ቅዳሴውን በሉት፣ የሰዓታቱን ጸሎት በሉት፣ ማህሌቱን በሉት፣ ከዚህ የወጣ ቃል የለ። ይሄ ነው ቃል። ስለዚህ ይሄንን በአግባቡ መጸለይ መለመን ያስፈልጋል። ማህበረ ምእመናን አንድነታችሁን ህብረታችሁን ጠብቁ። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን።
የተሰራውን ስራ አብሮን ስለነበረ ስለረዳን ከኛ ጋር ስለሆነ እግዚአብሔርን እናመሰግናለን። ህይወታችሁ ኑሯችሁ ልጆቻችሁን ይባርክላችሁ መድኃኔዓለም ኢየሱስ ክርስቶስ እግዚአብሔር ይስጥልን። በቀጣይ ለቀረቡት እጩዎች በተሰጠ የምእመናን ድምጽ የተመረጡት የሰበካ ጉባኤ አባላትን የማስተዋወቅ ተግባር ነው። በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተከወነው በአንደኛ ደረጃ በካህናት በኩል ማለት ነው 315 ድምጽ በማግኘት መምህር መጋቢ ሐዲስ መምህር ዳንኤል አለባቸው። ሁለገብ ናቸው፣ መምህር ናቸው፣ የመጽሐፍ የቅኔ የሁሉ መምህር ናቸው፣ ሰባኪ ናቸው፣ በሁሉ ነገር ያቋቋም የሁሉም ነገር የልጅ አዋቂ መምህር ስለሆኑ የሚገርም ነው። እንደው መንፈስ ቅዱስ ቀስቅሷቸዋል መሰለኝ። በሙሉ ቁጥር እኮ ነው ያታከተው። የሚገርም ነው። እስቲ አመስግኑ ባካችሁ እግዚአብሔር። ጥሩ ነው፣ እንደዚህ በሰው ዘንድ መያዝ ጥሩ ነው። እግዚአብሔር የተመሰገነ ይሁን። ደግሞ በስራው ላይ እንግዲህ ጠንክረው ውጤታማ እንዲሆኑ እግዚአብሔር ይርዳዋል፣ ካህናቱን ወክለው ስለሆነ። ሁለተኛ የወጡት መምህር ሐረገወይን መስፍን 236 ድምፅ አግኝተው መምህር ብድግ ይበሉ ታ ነው። አዎ፣ ደግሞ እዚህ ሙታኑን የሚፈቱት የሚጸልዩት ልጆቻችሁን የሚያስተምሩት እሳቸው ናቸው። እንግዲህ መምህር ሐረገወይን 236 ድምፅ በማግኘት ሁለተኛ ወጥተዋል ከካህናቱ። አባ ወልደ ገብርኤል ሞላ 202 ድምፅ በማግኘት ሶስተኛ ወጥተዋል። ቀድሰው የሚያቆርባችሁ ታላቅ አባት ናቸው። አሁን ደግሞ በአገረ ስብከት ውሳኔ መሰረት የገዳሙ ንብረት ክፍል ሆነዋል። አመስግኗቸው። አዎ፣ አራተኛና የመጨረሻው ቄስ ሀብታሙ ታየ። ቄስ ሀብታሙ ታየ 192 በማግኘት አራተኛ ወጥተዋል። አሁን ደግሞ ከምእመናን ነው ኢንጂነር ጤናው ዘውዱ 287 ድምፅ በማግኘት አንደኛ ወጥተዋል። ከምእመናን ሁለተኛ አቶ በኃይሉ ጌታቸው 228 ድምፅ በማግኘት ሁለተኛ ወጥተዋል። ሶስተኛ የወጡት ወይዘሮ ደሴ ቱፋ 186 ድምፅ በማግኘት ነው። በጆጆባ አራተኛ አቶ መስፍን ወልደ ማርያም 185 ድምፅ በማግኘት አራተኛ። መሰንበት ትምህርት ቤት አቶ ገብረ ሕይወት አበራ 221 ድምፅ አግኝተዋል። የአንድነት ገዳሙ ዋና አስተዳዳሪ መላከ ብርሃን ቆሞስ አባ ገብረ ስላሴ በበኩላቸው በሰበካ ጉባኤ አባላት ምርጫ ሁኔታ የተሰማቸውን ተናግረዋል። አምላካችን መድኃኒታችን እግዚአብሔር ይህን ሁሉ ስላደረገ ስሙ የተመሰገነ ይሁን። እግዚአብሔር መልካም ነው። ነገሮቹ ሁሉ በጊዜው ያከናውናል። ደስ ብሎኛል። ምርጫው የመንፈስ ቅዱስ ምርጫ እንደሆነ ከርቀት ታይወታላችሁ። እግዚአብሔር ሲመርጥ ማንም አይቃወምም። እግዚአብሔር ሲያከብር ማንም አያወርድም። ስለዚህ እግዚአብሔር ለዓላማ ሰዎችን ያመቻቻልና መንፈስ ቅዱስ አነሳስቶ በዚህ መልክ ምርጫው ተከናውኗል። እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። ኢንጂነሩም መጥቷል። ምግባረ ሰናዩም ተሹሟል። እንግዲህ እነሱም መጥመድ እኮ ነው። ከዚያኛ ከስር እንከተላለን። አይሻልም? ምግባረ ሰናዩ መንገዱን ያመቻች፣ መንገዱን ይጥረግ፣ ኢንጂነሩ ስራውን ይስራ። መቼም ኪዳነ ምሕረት በዚህ አትቀጥልም አይደል እንዴ? እግዚአብሔር ይመስገን አትቀጥልም፣ ይስተካከላል። እግዚአብሔር እጁ ሰፊ ነው። ስለዚህ እግዚአብሔር ሰዎቹን ሲያመጣ ለዓላማ ነው። ያቀደው ዓላማ ስላለ የእሳቸው ጸሎት ብሎ ጠብቆ ጊዜውን ጠብቆ የመጣ ይመስለኛል። አይመስላችሁም? የሆነ ነገር ይታየኛል። እግዚአብሔርን አመስግኑ። የለም ሰውን እያደራረበ እያመጣው ነው። ወደፊት ታምር ይሰራል ብለን እናምናለን። እግዚአብሔር ድንበር የለውም። ሰበካ ጉባኤዎችን እግዚአብሔር ያልምድልን። አብረን እንሰራለን። በእውነት ምሁራኑ ነው የተመረጡት። ኢንጂነር አሉ፣ መሐንዲሶች አሉ፣ መምህራኑ አሉ። በሁሉም መልክ ተሰማርቷልና ሊቀ ትጉሃን ደግሞ መጋቢ ሰናይ ናቸው። እሳቸውም የበላይ ጠባቂ ናቸው። ከዚያ በተረፈ ደግሞ ምንድነው ምግባረ ሰናይ ነው ያሉ። አቤት ኪዳነ ምሕረት እድለኛ ናት። እግዚአብሔር ይመስገን። አመስግኑ። እግዚአብሔር ይስጥልን።
ይሄ ፕሮግራሙ ራስ ወንጀል ነው። ደስ ያለኝ ነገር ይኖር የሚገርማችሁ የዛሬ ሳምንት ምን ተመሰረተ? ሳምንታው ጉባኤ ተመሰረተ። ዛሬ ምን ተመሰረተ? አብየት ግሩም አብየት ግሩም የሥራ ዘመን ነው። እግዚአብሔር እናመስግኑ። ሳምንት ጉባኤውን መሰረትነ፣ ዛሬ ሰበካ ጉባኤ መሰረትነ፣ ሊቀ ትጉሃን እናከበርነ። እግዚአብሔር ይመስገን። አመስግኑ፣ እግዚአብሔር እናመስግኑት። የሆነው ሆኖ እኔ ደስ ብሎኛል። እኔም በዚህ ድል ተሳታፊ በመሆኔ እንዲሁ በማታ ሰበካ ጉባኤም ሲመረጥ ደግሞ በግልጸኝነት በነጻነት ጉርፍ የሌለበት መንፈስ ቅዱስ የመረጠው እግዚአብሔር ያከበረው ሰበካ ጉባኤን በማየቴ በጣም ደስ ብሎኛል። ኢንጂነር ጤናው ዘውዱ ነው። ልዑካኑን ባላችሁበት፣ ምዕመናኑን ባላችሁበት ምክትል ሊቀመንበር እንዲሆኑ አጽድቁልኝ። ምክትል ሊቀመንበር እንግዲህ የአስተዳዳሪው ምክትል ሊቀመንበር ኢንጂነር ዘውዱ ጤናው ይሆናሉ ማለት ነው። ዛሬውኑ በዚሁ አሳልፈናል። በጭብጨባ ከአስተዳዳሪው ቀጥለው ይህንን ህዝብ ለማገልገል ቃል ይግቡልን። ከመንፈስ ቅዱስ ቀጥሎ የሰጣችሁኝን አደራ እግዚአብሔር በፈቀደልኝ አቅም መጠን ላገለግል ቃል እገባለሁኝ። እናንተም በጸሎታችሁ አስቡኝ። እኔ እግዚአብሔር አምላክ ይህን እድል ስለሰጠኝ ከልቤ አመሰግነዋለሁ። የእናንተንም የተሰጠኝን አደራ ደግሞ በሚገባ መልኩ በሚጠበቅብኝ እንዳገለግል ጸሎታችሁ አይለየኝ። መምህር ዳንኤል፣ መምህር አረጋዊም፣ አባ ወልደ ገብርኤል፣ ቄስ ሀብታሙ፣ ኢንጂነር ጤናው ዘውዱ፣ አቶ በኃይሉ ጌታቸው፣ ወይዘሮ ደሴ፣ አቶ አበራ ገብረ ሕይወት አበራ፣ እመቤታችን በአንቺ ፈቃድ በአንቺ አማላጅነት ወደዚህ ተጠርተን መጥተናል። በህዝቡም ተመርጠናል። ለማገልገል እንድንችል እንድትመሪን አብረሽን እንድትቆሚ እንለምንሻለን። እኛም ለእግዚአብሔርና ለድንግል ማርያም በመገዛት ገዳሙን ለማገልገል ቃል እንገባለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በጸሎት ቤትነትና ወንጌልን በማስተማር ይጠቀሙበት እንደነበር የሚታወሰው፣ አሁን ደግሞ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የሆነው የመጀመሪያውን የሰበካ ጉባኤ አባላት ታኅሳስ 16 2014 ዓ.ም በምዕመናን በተመለከትነው መልኩ አስመርጧል። በመጨረሻም ከገዳሙ ሰንበት ትምህርት ቤት አባላት መዝሙር ቀርቦ መርሃ ግብሩ በጸሎትና በአንድነት ገዳሙ አስተዳዳሪ ቡራኬ ተጠናቋል። ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ሰገነት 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 ምሕረት ሰገነት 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 አቤቱ አምላካችን መድኃኒታችን እግዚአብሔር ሆይ ምሕላችንን ጸሎታችንን አገልግሎታችንን ሁሉ ልትቀበልልን በውጭም በውስጥም ሁለን የጸለይነውን ጸሎት አገልግሎት አምልኮት ሁሉ ተቀብለ የቸርነትህን ሥራ እንድትሰራልን ያዘኑትን እንድታረጋጋልን የተቸገሩትን በበረከት እንድትጎበኝልን ሕፃናቱን እንድታሳድግልን አረጋውያን እንድትጠብቅልን የታመሙትን እንድትፈውስልን ባልታመሙት እንዳታደርስብን ገዳሙን በቸርነት እንድትጠብቅልን በዚህ ገዳም ላይ በገንዘብ በሐሳብ በእውቀት በጉልበት በልዩ ልዩ አገልግሎት የሚያገለግሉት ሁሉ በቸርነት አስብልን። ከእናታችን ከቅድስት ኪዳነ ምሕረት በረከት እንድታድለን በአማላጅነቷና በቃል ኪዳኗ እንድትጠብቀን ቅዱስ አባት ሆይ መዓልቱን ባርከህና ቀድሰህ ያድርሰናልና ሌሊቱን እንድትባርክልን በሰላም መንገድ እንድትመራን ያውና ቅዱስ ቃልክን እየጠራን እንማጸናሃለን።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ሙሉ ይቅር በለን እኛን የበደሉን እንደምን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናለን። ኃጢአታችን ሁሉ ይቅር በለን፣ በደላችን ሁሉ ይቅር በለን። በሰላም ወደታችን እንገባ የበቃን አድርገን ለዘላለሙ አሜን። እሁድ በ24 ወደ እቲሳ ተክለ ሃይማኖት መሄድ የምትፈልጉ ከነገ ጀምሮ ተመዝግባችሁ እስከ አርብ ድረስ መመዝገብ ይቻላል። ቅዳሜ መኪና ተይዞ እሁድ ደርሶ መልስ እቲሳ ተክለ ሃይማኖት አባታችን አቡነ ተክለ ሃይማኖት በተወለዱበት በ24 እሁድ ደርሶ መልስ 200 ብር ነው። ገዳሙ አዘጋጅቷል። ስለዚህ 200 ብር እየከፈላችሁ ከዛሬም ጀምሮ ይቻላል። ቢሮ እየሄዳችሁ ተመዝግባችሁ 200 ብር ወደ እቲሳ ተክለ ሃይማኖት አባታችን ወደ ተወለዱበት ጉዞ ተዘጋጅቶላችኋል። እሁድ ስለሆነ ምንም አትሰሩም። እሁድ ጠዋት ሄደን ማታ ወደዚህ መመለስ ነው። 12 ሰዓት መነሻ ነው። ታቦት ሲገባ ወደ ቤታችን እንመለሳለን። ራሳችሁን ዝቅ ዝቅ አድርጉ። ኑዛዜም አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የኔንም የሕዝቡንም ኃጢአት አስተስሪ። አምላካችን መድኃኒታችን ሆይ ስናውቅ በደፍረ ሳናውቅ በስተት በባልቶ የተሰራ ነው ኃጢአት ሁሉ ይቅር እንድትለን እግዚኦ መሐረነ ክርስቶስ እንላለን። በእንተ እግዝእትነ ማርያም መሐረነ ክርስቶስ የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት የእናታችን የቅድስት ኪዳነ ምሕረት አማላጅነት በረከት በሁላችን ላይ ይደር። ስናውቅ በድፍረት ሳናውቅ በስህተት በማልት በሌት በሰራነው ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ፣ እግዚአብሔር ይከተላችሁ። ምዕራፍ ቅዱስ